person I have, or woman of us kudus, ahadu, amlak, amin. እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ትምህርታችን ርዕስ ከድካም መፈታት የሚል ነው። የሉቃስ ወንጌል ምዕራፍ 13 ከቁጥር 10 እስከ 17 ያለውን የመጽሐፍ ቅዱስ ክፍል ነው የምናየው። ክፍሉን በጸሎት መንፈስ ሆነን እናነባዋለን። በሰንበትም በአንድ ምኩራብ ያስተምር ነበር። እነሆም ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎባጣ ነበረች። ቀንታም ልትቆም ከቶ አልተቻላትም። ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈተሻል አላት። እጁንም ጫነባት። ያን ጊዜም ቀጥ አለች፣ እግዚአብሔርንም አመሰገነች። ሁሉንም የምትይዝ ሁሉንም የምትገዛ ጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ሰሚ ለረድኤት ነህና በእውነት እናከብርሃለን። እንዳንተ ያለ ማንም ስለሌለ፣ እኩያም ተካካይም ተጠጋጊም ስለሌለ ቸር ሆይ ስምህ ብሩክ ይሆን። አንተ ከድካም ሁሉ የምትፈታ ለመድከማችን ሁሉ የርኅራኄ ድምፅ የፈውስ መፍትሄ ያለ አምላክ ነህና እናከብርሃለን። በሚመጣው ቃል ለሕይወታችን መፈታት ይሁን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘለዓለሙ አሜን። እግዚአብሔር ይመስገን። ርዕሳችን ከድካም መፈታት የሚል ነው። የምንኖርበት ዓለምና ያደርንበት ስጋ የድካም ዓለም የድካም ማደሪያ ነው። ዓለሙ በራሱ የሚያበረታ ኃይል ላይኖረው ይችላል። ስጋችንም በራሱ ለመቆም ብርታት የለውም። ስጋችን በራሱ በአጥንት ምሰሶ በጅማት ማሰሪያዎች ተገንዞ የቆመ ነው። ይሄ ብቻ አልበቃ ብሎት ደግሞ የሕይወት እስትንፋስ ደግፎ ያቆመው ነው። ስጋችን ያለ እስትንፋስ በድን ነው። ስጋችን ያለ እስትንፋስ ፈራሽ ነው። ስጋችን ያለ እስትንፋስ የተበላሸ ነው፣ የሚያበላሽም ነው። ስለዚህ ድካም ለእኛ ብርቅ አይደለም። ስለ ድካም መዝገበ ቃላት አናገላብጥም። እለቱ መዝገበ ቃላታችን ነው። ያሳለፍነው ዘመን መዝገበ ቃላታችን ነው። 20 ዓመት የታመሙ ሰዎችን ብታገኙ 20 ዓመት ሙሉ ስሰቃይ ነበር ቢሏችሁ 20 ዓመት ሙሉ ያለፋታ ስለተሰቃዩ አይደለም፣ ህመሙ ከጀመራቸው 20 ዓመት ስለሞላ ነው። የእፎይታ ዘመን አለው። የእረፍት ሰዓት አለው። 20 ዓመት ሙሉ ያለማቋረጥ ሰው ታሞ ሊኖር አይችልም። ግን ከጀመራቸው ጊዜ ጀምሮ 20 ዓመት ሙሉ እሰቃያለሁ ይላሉ። እግዚአብሔር የእረፍት ዘመን ይሰጣል። ድካም ከጀመረን ዓመታት አልፈው ሊሆን ይችላል። የምንቆጥረው ግን የድካሙን ቀናት ብቻ ነው። የበረታንባቸው ቀኖች አሉ። እነዚያ ቀኖች እንደ ድልድይ ባይገጣጠሙ ኖሮ ዛሬ አንደርስም ነበረ። ልብ አድርጎ ወገኖቼ፣ መንገድን ያረዘመ ድልድይ ነው። ድልድይ ባይኖር ኖሮ መንገድ ከ2-3 ኪሎ ሜትር በላይ ወይም ከ10-20 ኪሎ ሜትር በላይ
ርዝመት ላይኖረው ይችል ነበር። ህይወትን ያረዘመ የጌታ እርዳታ ነው። እንዴት እንደደከምን ከማሰብ ይልቅ እንዴት እነዛን ዘመኖች እንደረዳን ማሰብ በእውነት በዛሬው ድካማችን ላይ እንድንፎክር ያደርገናል። እግዚአብሔር ገና የሚያደርግልን ህዝቦች አይደለንም፣ የተደረገልን ህዝቦች ነን። ከእግዚአብሔር ተአምራት ሌጣ ሆኖ ዛሬን ያየ ማንም የለም። ከእግዚአብሔር በጎነት መሃን ሆኖ ዛሬን የቆመ ማንም የለም። ዛሬ እንዲሁ ዛሬ አልተባለችም። ዛሬን ዛሬ ያልንበት አቅም እግዚአብሔር ነው። እግዚአብሔር ይመስገን። አንዳንድ ጊዜ ከድካማችን እንዴት እንደበረታን ሳናውቅ፣ ከዛ የሐዘን ሸለቆ እንዴት እንደወጣን ሳናውቅ፣ ራሳችንን በቅባት ተራራ ላይ፣ ራሳችንን በከፍታ ህይወት ላይ፣ ራሳችንን በመጽናናት ኃይል ላይ እናገኘዋለን። ተኝተን በስንተኛው ክፍለ ጊዜ ነው ይሄ ድካም የሄደው? ቆመንስ በስንተኛው ሰዓት ነው ይሄ ድካም የበነነው? ውጤቱ እኛ ጋር አለ። ውጤቱ መች እንደመጣ ግን አናውቅም። ስለዚህ ያለም አቋረጥ በእኛ ውስጥ የሚሰራ ኃይል አለ። እግዚአብሔር ይመስገን። እግዚአብሔር ደካማ እንደሆንን ያውቃል። እግዚአብሔር ደካማ እንደሆንን ያውቃል። የእግዚአብሔር እውቀት ግን ከሰው እውቀት ይለያል። እግዚአብሔር አወቀ ማለት እግዚአብሔር ፈጸመ ማለት ነው። በእግዚአብሔር እውቀትና በእግዚአብሔር ድርጊት መካከል የጊዜ ልዩነት እንጂ የአቅም ልዩነት የለም። እግዚአብሔር ይመስገን። እኛ ሁላችን የማሰብ አቅም አለን። የማድረግ አቅም ግን ላይኖረን ይችላል። በእግዚአብሔር እውቀትና በእግዚአብሔር ድርጊት መካከል ያለው የጊዜ ልዩነት እንጂ የአቅም ልዩነት አይደለም። እግዚአብሔር ይመስገን። ስለዚህ እግዚአብሔር አሰበ ማለት እግዚአብሔር ፈጸመ ማለት ነው። እግዚአብሔር አወቀ ማለት እግዚአብሔር ዋስትና ሰጠ ማለት ነው። ልብ አድርጉ ወገኖቼ፣ ወደማታውቁት ነገ ብቻ አይደለም፣ ወደማታውቁት ሰዓት ነው እየተጓዛችሁ ያላችሁት። ከዚህ ደቂቃ በኋላ ምን እንደሚሆን መረጃ የላችሁ። የመኖር ድፍረታችሁ ግን እግዚአብሔር ነገን ስለሚያውቅ ነው። እግዚአብሔር ያለ ብቻ ሳይሆን የሚኖርም አምላክ ስለሆነ ነው። በነጋችሁ ላይ ኢየሱስ ክርስቶስ የበላይ ነው። በቀጣዩ ሰዓት ላይ የሞተላችሁ አዛዥ ነው። ስለዚህ ወገኖቼ ከእግዚአብሔር የሚርቅ የስፍራ ግዛት፣ ከእግዚአብሔር የሚርቅ የዘመን ስፍር የለም። የመጨረሻይቱ ቀን እንኳ በፊቱ አሁን ናት። ዳርቻዎች ሁሉ ሳይቀር በፊቱ ይህ ናቸው ወይም ይህች ናት። እግዚአብሔር ይመስገን። አዎ ወገኖቼ ጊዜ ያስፈራናል። ጊዜ ግን በእግዚአብሔር ውስጥ ነው። የጊዜ ፍርሃት ካለብን ጊዜ በእግዚአብሔር ውስጥ ነው። የነገ ፍርሃት ካለብን ነገ በእግዚአብሔር ውስጥ ነው። የሀገራችን ሰዎች የታመመን ሲመርቁ፣ በሽተኛን ጠይቀው ሲወጡ እንዳልታመመ አድርጎ ይፈውስ ይላሉ። እንዳልታመመ ሆኖ መፈወስ፣ እንዳልደከመ ሆኖ መበርታት፣ እንዳልተሰበረ ሆኖ መጠገን፣ እንዳላዘነ ሆኖ መጽናናት፣ እንዳልሞተ ሆኖ መኖር ከእግዚአብሔር ብቻ የሚገኝ ነው። እግዚአብሔር ይፈውሳል። እግዚአብሔር ሲፈውስ ፈውሱ ማገገም የለበትም። 38 ዓመት ካልጋ ጋራ እንደ ትኋን ተጣብቆ የኖረ ሰው
አልጋህን ተሸክመ ሂድ ነው የተባለው። ልምምድ እንዲያደርግ አጥንቱ እንዲጸና መረቅ እንዲበላ ቅባት ነገር እንዲወስድ ጌታ አላዘዘም። የጌታ ፈውስ ማገገም የለበትም። እግዚአብሔር ይመስገን። አሜን። እግዚአብሔር ቃል ይናገር እንጂ በሱ ፊት ጀግና ነኝ ብሎ የሚቆም ችግር፣ ጎበዝ ነኝ ብሎ የሚቆም ተራራ የለም። እግዚአብሔር ቃል ይናገር። እግዚአብሔር ይመስገን። በዚህ ክፍል ላይ የምናገኛት ታሪኳን ያነበብነው ሴት እጅግ የምታሳዝን ሴት ነች። ግን ማንም ያላዘነላት ሴት ነች። ጉዳቷ፣ ስብራቷ፣ የህይወቷ ስንጥቅ ለእሷ ብቻ ነው የሚሰማት። የኑሮዋ ቀዳዳ ብርዱ ለእሷ ብቻ ነው የሚሰማት። የጣራዋ መነደል ዶፉ ለእሷ ብቻ ነው የሚሰማት። የበሯ መነቃነቅ መደፈሩ ለእሷ ብቻ ነው የሚገባት። 18 ዓመት ሙሉ በድካም መንፈስ ተይዛ ነበር። ዝም ብሎ መድከም ሁላችንም የተሸከምነው ደካማ ስጋ ነው። ይሄን ደካማ ስጋ ተሸክመናል። ከሄድን በኋላ አረፍ እንላለን። ስናርፍ እንደገና እንድንታደሰውን ተፈጥረናል። ሰው እንደ ደከመ ቢቀር ኖር ያኔ ነበር የሞት ነው። ቁጭ ስንል በርትተናል። ስንቆም በርትተናል። ስንተኛ በርትተናል። ምክንያቱም እግዚአብሔር በሚታደስ ኃይል ስለሚያኖረን። ኃይል የሚታደሰው ጥቂት በማረፍ ነው። ለዚህ ነው ጌታ ጥቂት ረፉ ያለው። ይቺ ሴት ግን የገጠማት ተፈጥሯዊ የሆነ ድካም አልነበረም። የድካም መንፈስ ነው። ተኝታም ይደክማታል። ስትነቃም አትበረታም፣ እንደገና ይደክማታል። በልታም ይደክማታል። መቀመጫውም ላይ ሆና ይደክማታል። ስለዚህ ይቺ ሴት የወንበር ቁራኛ ነበረች። ይቺ ሴት የአልጋ ቁራኛ ነበረች። ግን የድካም መንፈስ ያለባት ሴት ብቻ አልነበረችም። ድካሟ ለሁለት ታላላቅ ጉዳቶች አሳልፎ ሰጥቷታል። ጉብጠት የመጀመሪያው፣ ጎባጣ ነበረች። ይሄ ብቻ ደግሞ አይደለም፣ ጎባጣም አንዳንድ ጊዜ ቀና ብሎ ይመለሳል። ይቺ ሴት ግን ቀንታ ለመቆም አይቻላትም ነበረ። እንደተሰበረች የቀረች ነበረች። እንዳጋደለች የቀረች ነበረች። እንደ ቀስት ተገልብጣ የቀረች ነበረች። እግዚአብሔር በተፈጥሮ እንስሳትን መሬት መሬት እያዩ እንዲሄዱ አድርጎ ነው የፈጠረው። አራት እግር ያላቸው አድርጎ ለምን ተገዢ ናቸው? ሰው ግን ገዢ ነውና በሁለት እግር እንዲቆም ቀና ብሎ እንዲሄድ አድርጎ ፈጥሮታል። ይቺ ሴት ግን እንደ እንስሳት እንደ አራዊት መሬት መሬት እያየች ነበር የምትሄደው። 18 ዓመት እኛ ድካምን ለአንድ ሰዓት መቋቋም ያቅተናል። እየበላን ሲደክመን ጭንቀት ይይዘናል። እየተኛን ሲደክመን ጭንቀት ይይዘናል። እያረፍን ሲደክመን ጭንቀት ይይዘናል። የአንድ ቀን ድካምን ትላንትና አከናውነው የነበረውን ነገር ዛሬ ማከናወን ሲያቅተን እንደነግጣለን። አንድ ትልቅ ወዳጄ ናቸው፣ እናት ናቸው። እድሜያቸው ቢያንስ ወደ 70 ዓመት ይጠጋል። እግራቸው ያዝ ያዝ አደረጋቸው። በጣም ሀዘን ገባቸው። እግሬን ይዞኛል አዝኛለሁ አሉኝ። እንዴ እኔ እናት መኪና ቢሆን ኖሮ ስንት ጎማ ቀይሯል በሰባ ዓመት። በሁለት እግር ሰባ ዓመት መራመድ በቂ ነው። መቀበል ያስፈልጋል። ተመስገን ማለት ያስፈልጋል ወገኖቼ። ይቺ ሴት 18 ዓመት የድካም መንፈስ ነበረባት። ሰዎች በሰባ ዓመት
እግር ስላመመ ይደነቃሉ። በሰባ ዓመት እግር ያዝ ስላደረገ ይጨነቃሉ። ይህች ሴት ግን 18 ዓመት በሙሉ የድካም መንፈስ ይዟት ነበረ። ይሄ የድካም መንፈሷ ከቤትም አስወጣት ብቻ እንዳይመስላችሁ፣ በቤቷ እንኳ በብርታት አያውላትም። ለሰው መታየት ብቻ አይደለም፣ ለራሷ የሚሆነውን ነገር ለማከናወን እንኳ አያስችላትም ነበረ። 18 ዓመት ድካም ታሪኳ ነው። ራሷን የምታውቀው በድካም ሆነው የጤንነት ዘመን እስኪረሳ ድረስ። የበሽታ ክፋቱ ምን ይመስላችኋል? ጤነኛ ሆናችሁ የምታውቁ እስከማይመስላችሁ ድረስ የጤንነትን ትዝታ ይሽርባችኋል። በሽታ አካላዊ ብቻ አይደለም፣ በሽታ ውስጥን የመጫን አቅም አለው። የትላንትን ብሩህ ዘመን የመሰረዝ ባህሪ አለው። ጤነኛ ሆነን የምናውቅ አይመስለንም። ታሪኳ ነበረ። ስለዚህ እቺ ሴት ሁል ጊዜ የምትኖረው በድጋፍ ነው። በቃሬዛ የምትመላለስ ሴት ናት። ባጭር ቋንቋ ሞትን በየዕለቱ የምታስተናግድ ሴት ናት። መገለጫዋ ነው። ሰው ሁሉ የሚያውቃት በዚህ ነው። ምናልባት የሰፈሩን መለያ ሆና ሊሆን ይችላል። ያቺ ጎባጣዋ፣ ያቺ ቀንታ መሄድ የማትችልበት ካለችበት እልፍ ብሎ የሰፈር ማካፈያ የመንገድ ቁጥር ሆናም ሊሆን ይችላል። ድካም ግን አንድ ቀን 18 ዓመት ሙሉ እዛ ምኩራብ ተመላልሳለች የእግዚአብሔርን ቃል ለመስማት። አንድ ቀን ግን ራሱ የእግዚአብሔር ቃል መጣ። አካላዊ ቃል ኢየሱስ ክርስቶስ በዛ ምኩራብ ላይ ሲያስተምር አያት። እሷን ሲያያት 18 ዓመት ወደ ኋላ አየው። ይያችሁ እንጂ ታሪካችሁን ሁሉ ያየዋል። ይያችሁ እንጂ የስብራታችሁን መጠን ሁሉ ያየዋል። ይያችሁ እንጂ የችግራችሁን ሸለቆ ሁሉ ያየዋል። እግዚአብሔር ይመልከት። እሱ ሲመለከት ለጓዳችን ማብራሪያ አይጠይቅም። እሱ ለመፍረድ ሲነሳ ምስክር አይጠራም። እሱ ለማከም ሲነሳ ደም ስጡ አይልም። እግዚአብሔር ይመስገን። አሜን። ያለ ምርመራ ያውቀናል። እግዚአብሔር ይመስገን። አያት። ጌታ እንዲሁ አያይም። የጌታ ማየት መፍትሄ አለው። የጌታ ማየት መልስ አለው። ሰዎች ያሉ ግን መፍትሄ ላይኖራቸው ይችላል። ስልክ እንጨት ሲተከል ታውቃላችሁ፣ የቴሌ ይሁን የዚህ መብራት ኃይል ባለስልጣን አምስት ሰው ነው የሚልከው። ሁለቱ ግንዱን ይደግፋሉ። አንደኛው አምፖል ለመስቀል ላይ ይወጣል፣ አንደኛው ደግሞ የሚያየውን ሰው ይበትናል። ለበታኝ ሁሉ ይቀረጻል። ለበታኝ ሁሉ ይቀረጣል። ለበታኝ ሁሉ ሰራተኛ ይቀጠራል። በሀገራችን ከሚሰራው የሚያየው ከሚሳተፈው የሚያደንቀው ይበዛል። አንድ የወደቀን ሰው ተመልከቱ። አንድ ሰው ነው ውሃ በአፉ ላይ ጠብ የሚያደርግለት። የሚበዛው ቆሞ የሚያይ ነው። የጌታ እይታ ግን ለማዳን ነው። አቤቱ ተመልከተኝ አድነኝም ነው የሚለው። ከቦ የሚቆመው ሁሉ ግማሹ ወደ መንደሩ ሲደርስ ምናልባት የሰፈሩ ዜና ማሰራጫ እሱ ሊሆን ይችላል። ዜና ይዞ ለመመለስ ነው፣ ዛሬ ያየሁት ለማለት ነው። ግማሹ የእሱ ወገን ከሆነ ለማረጋገጥ ነው።
ብዙዎች በብዙ አይነት ምክንያት የወደቀ ነው ያለ ጌታ ግን ለማዳን ያለ አሜን እግዚአብሔር ይመስገን አሜን አያት ጠራት ያቺን ጎባጣ ሴት የገዛ አካሏ ተጣሞባት የገዛ ማንነቷ ተወላግዶባት የገዛ አጥንቷ ወደ ላይ ቆሞ ያለችውን ሴት ቀና ልትል የማትችለውን ሴት ብዙዎች የሚያዩአትን እሷ ግን ማንንም የማታየውን ሴት አፈር ለአፈር የምታየውን ሴት ጌታ ዳበሳት እግዚአብሔር ይመስገን እነዛ ፈውስ የሚያመነጩ እጆች ዳሰሷት እነዛ ማንንም ጥለው የማያውቁ እጆች ዳሰሷት እነዚያ የበርጠሚዎስን አይን ያበሩ እጆች ዳሰሷት እነዚያ አዳምን ካፈር ያነሱ እጆች ዳሰሷት ከድካምሽ ተፈተሻል አላት ከማይታየው ማሰሪያ ማሰሪያ ካለ አሳሪ አለ እስር ቤት ካለ አሳሪው አካል አለ ተፈተሻል እግዚአብሔር ይመስገን ወህኒዋን ሰበረላት የማይታየውን ሰው ማታቀውን እስር ቤት ሰብሮ አወጣት ችግሮቻችን ለጠቢባን ብቻ አይደለም ብዙ ጊዜ ለኛ የሚሰወራሉ ስለራሳችን ካለን መረጃ ስለራሳችን ካለን በቂ ውቀት ስለሰዎች ያለን ነው የሚበልጠው እንደራሳችን ስውር የለም ወገኖቼ ለችግራችን መፍትሄ አይደለም ችግራችን ምን መሆኑን በቅጡ አናቀው ብናቀውማ መፍትሄው ያለው ችግሩ አጠገብ ነው ጌታ ግን ችግሩን የሚያውቀዋል ችግር ላይ ሰፊ ጊዜ ያጠፋም እሱ ችግር ላይ ሰፊ ምርምር ያደርግም እሱ መፍትሄ ብቻ ያውጃል ከድካምሽ ተፈተሻል እግዚአብሔር ይመስገን ወገኖቼ እንጀራ ቢረባችሁ እንኳን ደጉን አይደለም ክፉን አባብታችሁ ልትጠጉት ይችላልላችሁ መንገር ላይ የሚለምነው ለማኝ ከደግ ብቻ እንዳይመስላችሁ አንዳንዴም ከክፉም ይቀበላል እንደውም አንዳንድ ጊዜ ሌቦች ሰርቀው ካለፉ የበለጠውንም የቀኑን ይዘጋል የሌባ መጽዋቱ ፍር ያለ ነው 50 ብር ነው የሚመዘውተው 100 ብር ነው ሰጥቶ የሚሄደው ስለዚህ እንጀራ የሚለምን እንኳን ከደግ አይደለም ከክፉም ያገኛል ፈውስ ግን ከደጓናት አይገኝም ፈውስ ከናት ለማት አይገኝም ፈውስ ከእግዚአብሔር ነው አሜን ጤና የቸገረው አይበደርም እድሜ የቸገረው አይበደርም ጤናና በዳሪ እድሜና በዳሪ አንድ አምላክ ኢየሱስ ክርስቶስ ነው አሜን ክብር ለስሙ ይሁን አሜን እሱ ብቻ ነው የሚሰጠው ይሄን ከእግዚአብሔር ብቻ የምንቀበላቸው ነገሮች አሉ እድሜ ኢየሱስ ጦታ ነው ፈውስ ኢየሱስ ጦታ ነው በሰዎች እጅ እንኳን ፈውስ ቢመጣላችሁ እግዚአብሔር ለእናንተ ያለውን ፍቅር መግለጡ ነው በእኛ እጅ ሰዎች ቢፈወሱ የኛ ብቃት ማረጋገጫ አይደለም የእግዚአብሔር ደግነት ማረጋገጫ ከድካምሽ ተፈተሻል አላት ወገኖቼ ይሄንን ቃል ተናግሮ መፈጸም ብቻ እንዳይመስላችሁ ይሄንን ቃል ተናግሮ ያግደረደራት የለም ማንንም ብሎ አታውቅም ሰምቶ አታውቅም ከድካምሽ ተፈተሻል ስለዚህ ድካሙ ሲፈታ ጉብጠቱ ይቀራል ቀንቶ መቆም ይቻላል እግዚአብሔር ይመስገን አሜን ስሩ ከተነቀለ ቅርንጫፉ ይደርቃል ምንጩ ከተደፈነ ወራጁ ይቋረጣል
እግዚአብሔር ችግራችሁን ወራጅ ሳይሆን ምንጩን ይፈውሳል። አሜን። እግዚአብሔር ችግራችሁን ቅርንጫፉን አይደለም ስሩን ያደርቀዋል። አሜን። ስሙ የተባረከ ይሁን። አሜን። እጁን ጫነባት ያን ጊዜም ቀጣለች እግዚአብሔርንም አመሰገነች። ምድንክ እኮ ነው። ክብር ለእግዚአብሔር ይሁን። አሜን። እግዚአብሔርን አመሰገነች አከበረች። በዚያ ዘመን የነበሩት ሰዎች ሁሉ ስለፈውሳቸው የምስጋና አድራሻቸው እግዚአብሔር ነው። ማንኛውም ታምር ይደረጋል ቀና ብለው እግዚአብሔርን ያመሰግናሉ። አንድ ሰው ቀለል ባለ ቋንቋ ነው ብዙም የሃይማኖት ሰው አይደለም ምስጋና እንደዚህ ወደዚህ ወደ እኔ እንደዚህ ፍለፊ ሲመጣ ወደ ላይ ልከዋለሁ አለ እንደዚህ። ስለዚህ ወደኛ እንዲ ሲመጣ ወደ ላይ መልአክ ታምራትን ይጨምራል። እግዚአብሔር ይመስገን። አሜን። ክብርን ይጨምራል ፈውስን ይጨምራል መዳኗ ግን ግርግር አስነሳ። የምኩራቡ አለቃ ተነሳ። በሰንበት መፈወስ ተገቢ አይደለም። ሰው ሁሉ የሚሰራበት ስድስት የሥራ ቀን አለ አለ። ፈውስን ሥራ አደረገው። ፈውስ ሥራ አይደለም ፈውስ ጸጋ ነው። ፈውስ የሰንበት ስጦታ ነው። ፈውስ የማረፍ በረከት ነው ወገኖቼ። ለሮጥ አይደለም ለቀደመም አይደለም ምህረት ከሚምር ከእግዚአብሔር ነው። እናንተ ለምህረት ፈቃደኝነታችሁ አስፈልጊ ነው። አዎ እናንተማ ተፈቅዳላችሁ። በሽተኛ ከመፈወስ በቀር ምን ፈቃድ አለው? ፈዋሹ ካልፈቀደስ? ስለዚህ ከእናንተ ሽታ በላይ የእግዚአብሔር መሐሪነት ይበልጣል። ክብር ለኛ ሽታ ሳይሆን ክብር ለእግዚአብሔር ምህረት። ሁሉ ጊዜም ከእግዚአብሔር ለተቀበልነው ነገር ዋጋ መስጠት ያለብን ለእግዚአብሔር ብቻ ነው። የኛ ሽታ መልካም ነው። በውስጣችን እሺ ያለው ግን እሱ ነው። ስድስት ቀን አለላችሁ አለ። በስድስት ቀን መፈወስ ትችላላችሁ አለ። 18 ዓመት ጎብጣ የኖረች ሴት 18 ዓመት በድካም የኖረች ሴት ስትፈወስ ያን ቀን እኮ መደገስ ነበረበት። ወገኖቼ የፈውሳችሁ ደስታ ያለው ፈዋሻችሁ ጋር ብቻ ነው። ይቺ ሴት ሁሉ ያዝንላት ነበር ማለት ነው። እስከዚህ ሰዓት ሁሉ ይወዳት ነበር። ለምን ይመስላችኋል? አብዛኛው የሰው ፍቅር ከነሱ እንደምታንስ ሲያረጋግጡ ነው የሚወዷት። ዛሬ የበለጠች ከመሰለች ግን ጠብ ይመጣል። ጥላቻ ይጀምራል። አንዳንድ ጊዜ ሀቀኝነት የሚመስል ምን እናገረው ነገር እኮ አለ። ብዙ ሰው ይስማል። እኔ ሀብታም አልወድም የሚል ሰው ሀብታም በሀብታምነት አይጠላም። ምናልባት ክፉ ተግባር ካለው ሊጠላ ይችላል። ድሆችን እወዳለሁ ነው የምንለው ብዙ ጊዜ። ግን ድሃን ስለምንወድ ብቻ ነው? አንዳንድ ጊዜ ማነሳቸውን ካላረጋግጥን ፍቅር የለ ነው። ስለዚህ ትንሽ እንጀራ መብላ ሲጀምሩ እንደ ኮራ ኮራ ማለት ጀመረ ነው ምንለው። እንፈጥራለን በውስጣችን ያለው ስሜት ነው ወገኖቼ። ስለዚህ ፈውሷ ምቀኛ አስነሳ። ፈውሷ ባላጋራ አስነሳ። ፈውሷ ጠላት አስነሳ። ግን ፈውሱ ከክርስቶስ ከሆነ ስለ ፈውሱ የሚሟገተው እሱ ነው። ከእናንተ አለው በሰንበት ቀን በሬውን ወይም ላሙን ወይም በጉን ፈቶ ውሃ ማያጠጣ ማን ነው? ሰንበት ነው ብሎ እቺ ሴት 18 ዓመት የታሰረች ነች። ስለ በሬ መፈታት ውሃ መጠጣት የምታስቡ ከሆነ 18 ዓመት የታሰረች ሴት ተፈታ። ይህንን የፍቅር ውሃ ብትጠጣ ምን አለ? የኔን የምህረት ውሃ ብትጠጣ ለምን ትቃወማላችሁ አለ። በንግግሩ የተቃወሙት ሁሉ አፈሩ ይላል። እግዚአብሔር ይመስገን።
እሱ ሲናገር አንደበት ሁሉ ዝም ይላል። በርሱም በተደረገው ድንቅ ሁሉ ህዝቡ ደስ አላቸው። ከድካም መፈታት። ድካም የሉቃስ ወንጌል ምዕራፍ 13 ቁጥር 10 ላይ ያለ ታሪክ አይደለም። ድካም የዛሬ ድካም ያሁን ተፈታታኛችን ሊሆን ይችላል። በህይወታችን በብዙ ነገሮች እንዝላለን። በብዙ ነገሮች እንደክማለን። አንዳንድ ጊዜ ድካማችን ታሪካችን ይሆናል። እኛም እንቀበለዋለን፣ ማህበረሰቡም ይቀበለዋል። ልማዱ ነው። ደሞ ጀመራቸው የሚባሉ ድካማቸው የጸደቀላቸው ወገኖች አሉ። ከድካማቸው ለመውጣት ጥረት ሲያደርጉ አይ ደሞ ተመለስበታል። አዘልቅ ጸሎት ለቅስፈት ምን አለ ትንሽ ቀንስ ቢጸልይስ? ከጌታ ጋር እኮ አንድ ሰዓትም ዋጋለው። ከጌታ ጋር አንድ ቀንም ዋጋለው። ለጽድቅ ስትነሱ ቋንጃችሁን የሚሰብሩ አሉ። ድካም ታሪኳን ተቀብለዋለች። ሁሉ ተቀብሎ ያረጋገጠ ማህተሙን ያሳረፈበት ጉዳይ ነው ለዚች ሴት። ዛሬም ድካማቸውን ያመኑ ብቻ አይደለም፣ ድካም ዘላለማዊ ታሪኬ ነው የሚሉ ከሞትና ከሲኦል ከመቃብር ጋር ኪዳን ያደረጉ ብዙዎች ናቸው። እኔ አልድንም የሚሉ አዎ ወገኖቼ፣ ድካማችን በእኛ ፊት በጣም ከባድ ነው፣ በፈቺው ፊት ግን ቀላል ነው። ምንድነው የሚያደክመን? የመጀመሪያው የራሳችን ማንነት ነው የሚያደክመን። የራሳችን ማንነት ምንድን ነው? ክፉ ምኞታችን፣ ክፉ አስተሳሰባችን፣ እግዚአብሔርን የማያከብረው ምኞታችን አይደለም? እሱ ብቻ አይደለም ወገኖቼ፣ መልካም እያሰብን ክፉ ላይ መዋላችን፣ ልባችን ጽድቅን እያሰበ እግራችን ግን የኃጢአትን ሜዳ መርገጡ፣ ልብና እግር ሲለያይ መዛል ይሰማናል፣ መድከም ይሰማናል። አዎ ቋሚ ህጉ ምንድን ነው? ቋሚ ህጉ ሰው የሚያስበውን ነው የሚኖረው። አንዳንድ ጊዜ ግን ህግ ይፈርሳል፣ ሰው የማያስበውን ይኖራል። በልቡ ጽድቅን እያሰበ በሰውነቱ ኃጢአትን ያደርጋል። ሁሉንም ኃጢአት አይደለም፣ ኃይል እግዚአብሔር መሆኑን እንድናውቅ፣ ቅድስና የመንፈስ ቅዱስ መሆኑን እንድንረዳ፣ በውስጣችን እኛ የምናውቃቸው አንድ ወይም ሁለት ድካሞች ሊቀሩ ይችላሉ። አንድ ነገር ሙን ነው፣ እንደ ትላንቱ አይደላችሁ። ምክንያቱም ኢየሱስ ክርስቶስን አግኝቶ እንደ ቀድሞ መሆን አይቻልም። ተለውጠናል። መለወጣችን ግን ሙሉ ላይሆን ይችላል። የሚያደክመን አንድ ነገር፣ የሚያደክመን ምናልባት ሁለተኛ ነገር ሊኖር ይችላል። ሁሉ ተወግዶልኛል፣ እንዴት እንደተወገደም አላውቀውም፣ ይሄ ነገር ግን ያዝለኛል የምንልበት በህይወታችን ላይ አለ። እሱ የተፈወስናቸውን ፈውሶች ሁሉ በዜሮ ያባዛብናል። በእግዚአብሔር ቤት የኖርንበትን ዘመን ሁሉ በዜሮ ያባዛብናል። አዎ እኛ ለመቀደስ ጽኑ ፍላጎት አለን። እግዚአብሔርን ደስ ለማሰኘት ጽኑ ፍላጎት አለን። በውስጣችን ግን ኃጢአት ህግ ሆኖ ተቀምጧል። የሮሜ 7ን ሐሳብ ነው የምነግራችሁ። ህግ ሆኖ ተቀምጧል። ኃጢአት በውስጣችን ህግ ወይም አስገዳጅ ሆኖ ሊቀመጥ የቻለው በምን ምክንያት ነው? አዳም የእግዚአብሔርን ፈቃድ እምቢ ብሎ ለጠላት ፈቃድ በታዘዘ ቀን
በውስጡ የኃጢአት ዘር ተዘራበት። ያ የኃጢአት ዘር በሰው ሁሉ በትውልድም ያልፍ ሆነ። ስለዚህ ሰውየው የመቀደስ ፍላጎት አለው፣ በውስጡ ግን ኃጢአት ህጎ ነው ተቀምጧል። የኃጢአት ህግ ይላል በዚያ ላይ ምን ማለት ነው? አስገዳጅ ሆኖ ተቀምጧል። በየትኛውም ዓለም ላይ በየትኛውም ዘመን ላይ ፈቃድን ህግ ያሸንፋል። ምናልባት ያለውን መንግስት የማይፈልግ ሊኖር ይችላል። ህግ ሆኖ ስለተቀመጠ ግን ፍላጎት ህግን ማሸነፍ አይችልም። ስለዚህ ህግ በምን መተካት አለበት? በህግ መሻር አለበት። የኃጢአትን ህግ የሚሽር የህይወት መንፈስ ህግ የሆነው መንፈስ ቅዱስ ነው። ለዚህ ነው በሮሜ 8 ቁጥር 1 ላይ እንግዲህ በክርስቶስ ኢየሱስ ላሉት አሁን ምን የለባቸው? ኩነኔ የለባቸው። ኩነኔ የለባቸው የሚመጣው ወደ ሲኦል መውረድ ብቻ ይመስላቸዋል? የተኮነነ ኃጢአት አስገዳጅ ኃጢአት የለባቸውም ነው። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ ከኃጢአትና ከሞት ህግ አርነት አውጥቶኛልና። ከኃጢአትና ከሞት ህግ የህይወት መንፈስ ህግ። ስለዚህ ህግ የሚሻረው በምንድን ነው? በህግ ነው። ህገ መንግስት የሚሻረው በህገ መንግስት ነው። እዚህ ጋር የኃጢአት ህግ አለ፣ የሞት ህግ የተባለው። እዚህ ጋር ደግሞ የህይወት መንፈስ ህግ አለ። በመካከል ግን የሰውየው መሻት አለ። መሻቱ ህግን ባያሸንፍ እሙን ነው፣ የታወቀ የተረጋገጠ ነገር ነው። ህግ ግን በምን ይሸነፋል? በህግ ይሸነፋል። መንፈስ ቅዱስ ከዚህ የሞትና የኃጢአት ህግ የሚያወጣን፣ ከዚህ ከሞትና ከኃጢአት ህግ ነፃ የሚያወጣን በትግል አይደለም፣ በመደባደብ አይደለም። እኛን ህጉ ከሚያዝበት ክልል አውጥቶ ኢየሱስ ክርስቶስ ባለበት በሰማያዊ ስፍራ በማስቀመጥ ነው። እግዚአብሔር ይመስገን። የኢትዮጵያ ህግ የሚገዛችሁ ኢትዮጵያ እስካላችሁ ነው። ከሀገሩ ስትወጡ ህጉ አይገዛችሁ። የኃጢአት ህግ የሞት ህግ ከሚያዝበት ግዛት አውጥቶ ኢየሱስ ክርስቶስ ባለበት ያስቀምጠናል። እግዚአብሔር ይመስገን። አዎ ለብዙ ሰው ለጽድቁ ክርስቶስ እንዳስፈለገው አምኗል፣ ለቅድስናው መንፈስ ቅዱስ እንደሚያስፈልገው አልተረዳም። የመንፈስ ቅዱስ ፍሬዎች ነው የተባሉት። ልብ አድርጉ፣ ፍቅር የኔ የግለሰብነቴ ፍሬ አይደለም፣ የመንፈስ ቅዱስ ፍሬ ነው። መንፈስ ቅዱስ በእኔ ውስጥ የሚያፈራው ነው። ሰላም፣ ቸርነት፣ በጎነት መንፈስ ቅዱስ በእኔ ውስጥ የሚሰራው ነው። ልብ አድርጉ። ምግባር ማለት በራሱ ስራ ማለት ነው። ከስራ በስተጀርባ አሰሪ አለ። አሰሪው መንፈስ ቅዱስ ነው። ስራ አለ፣ መስሪያ አለ፣ አሰሪ አለ። አሰሪው መንፈስ ቅዱስ መስሪያው የኔ አካል የኔ ልብ፣ ስራው ደግሞ ፍቅር፣ ሰላም፣ ቸርነት፣ በጎነት፣ ፍቅር፣ እምነት፣ ራስን መግዛት። የራሳችሁ ማንነት ያደክማችሁ፣ ኃይል እግዚአብሔር ነው ብላችሁ እጅ መዘርጋት አለባችሁ። ኃይል እግዚአብሔር ነው። በእምነት ነው ከዚህ የምንላቀቀው፣ በእምነት ነው። አንዳንዶች አምነውልን ልንፈወስ እንችላለን። ከስጋ ከህይወት ድካም የምንፈወሰው ግን እኛው አምነን ነው፣ እኛው አምነን ነው። አዎ ወገኖቼ፣ መጽደቃችንም መቀደሳችንም በመለኮታዊ አሰራር ነው። ከድካም መንፈስ ጌታ ይፈታል። ምንድን ነው የሚያደክመን? አሁንም ጠላትን የበላይ ማድረግ ነው። ዘኍልቍ 12ን ስታነቡ ሙሴ ተስፋይቱን ምድር የሚሰልሉ 12 ሰዎችን ላከ።
ከ12ቱ 10ሩ ጠላቶቻቸውን አይቶ ተመለሱ። ሁለቱ አምላካቸውን አይቶ ተመለሱ። ሪፖርት አቀረቡ። 10ሩ አስጊለው ጉዳዩ አሉ። ለምን ጠላቶቻችን ረጃ ጅሞች ናቸው አሉ። ይቁድ በእምነት ጉዞ ወገኖች ከመንገድ የምንቀረው ለጠላታችን የማይገባውን ቁመት سنሰጠው ነው። የማይገባውን ቁመት سنናከባብረው ነው። የምናመልከው ትልቅ ነው። አሜን። አዎ የሚዋጉን የሚፋለሙን ትልልቆች ሊሆኑ ይችላሉ። ይሄ ትልቅነት ይሄ ህልውና ግን የሚያከተም ነው። አንድ የማይደክም ኃይል አለ። አንድ የማይታጣ ህልውና አለ። ስለዚህ ስለ ጠላቶቻችን በጣም መተረክ አይገባን። ሰዓት ሰጥተን የተረክንለት እሱ ነው አምላካችን። እሱ ነው የምናመልከው። አምልኮ በጊዜ ውስጥ ነው። አምልኮ ባድናቆ ውስጥ ነው። ረጃ ሽሞሽ ናቸው አሉ። የህዝቡን ልብ አቀለጡት። ሙሴን ረገሙ፣ እግዚአብሔርንም ተመረሩበት። አሁን በግብጽ መቃብር ጠፍቶ ነው ከግብጽ ያወጣችሁ። ከፈርዖን ተስማምተን ብንኖር ይሻለን ነበር አሉ። ህዝቡ አለቃሹ ምን እንመለስ አሉ። ሙሴ ወደ ኋላ የሚመለሰው ሁልጊዜ አለቃሹ ሆኖ የሚመለሰው ገራፊ ወደፊት የሚሄድ ብቻ ነው እግዚአብሔር መሪ የሚሾምለት። ወደ ኋላ ለሚመለስ አለቃ ነው የሚሾምበት። አስጨናቂ የሚነዳ ወደፊት ለሚገሰግሱ ግን ከፊት የሚቀድም መሪ እግዚአብሔር ይልካል። ሁለት ሰዎች ኢያሱና ካሌብ። እኛ የነዚህን ሰዎች ቁመት አላየንም አሉ። እንደነገግራቸው ከነሱ በላይ ትልቅ የሆነውን እግዚአብሔርን አይተናል። እግዚአብሔር ምድሪቱን ሰጥቶናል፣ ምድሪቱ መልካም ነች፣ እንውረስ አሉ። የዛን ቀን ያ ትውልድ ምድረ በዳ ላይ እንደሚቀር እግዚአብሔር ተናገረ። ሁለት ሰዎች ብቻ እንደሚወርሱ። ወገኖቼ ከባድ ቀን ነው። መፍራት መብታችን ነው፣ ግን ፈርተን ማስፈራት የለብንም። ከጠላታችን በላይ እግዚአብሔር ትልቅ ነው። ትልቅ ነው። እግዚአብሔር ትልቅ ካልሆነ ለምንድን ነው የምንደክመው? እግዚአብሔር ትልቅ ካልሆነ ለምንድን ነው የምንዝለው? ለምንድን ነው ጊዜያችንን የሰጠነው? ለምንድን ነው አምነው አለ ያልነው? እሱ ትልቅ ነው። አምላካቸውን አዩ። የጠላቶቻቸውን ቁመት አላዩ። ምሽጎቻቸውን አላዩ። መዋቅራቸውን፣ የወታደር እዛቸውን፣ ሰንሰለቱን አላዩ። እግዚአብሔር ከዚህ ይበልጣል። ወገኖቼ በእውነት ከኢያሱና ከካሌብ ስብከት በላይ የሚበልጠውን እኮ አልፎ ነው የመጡት። የኤርትራን ባህር ተሻግረው ከፈርዖን ከሰራዊቱ አምልጠው እኮ ነው የመጡት። የሚበልጠውን አይተው በሚያንሰው ፈሩ። የሚበልጠውን አይተው በሚያንሰው ተጠራጠሩት። እግዚአብሔርን በሚያንስ የሚፈራ ሁልጊዜ የሚበልጥ ያየ ነው። የሚበልጥ ያየ ነው ወገኖች። የሚበልጥ እንዳየ ፈሪ የለም። የሚበልጥ እንዳየ አጉረምራሚ የለም። እዚህ የደረስነው ከሺህ ሞት አምልጠን ነው። ከአንድ ሞትም አይደለም፣ ከሺህ ሞት አምልጠን ነው። እግዚአብሔር ይመስገን። አው ጠላትን የበላይ ማድረግ ያደክማል። የህዝቡ ልብ ቀለጠ። ይሄንን ሲናገሩ ሶስተኛ ምን ይመስላችኋል? የድካም አንዱ ምክንያት እንዴት ይሆናል ማለት ማርቆስ 16 ስታነቡ ወደ ጌታ መቃብር ይገሰግሳሉ። ከቤታቸው ወጥተዋል፣ ጨለማን አሸንፈዋል። ግን በመንገዳቸው ላይ ድንጋዩን ማን ያንከባልልልናል? ድንጋዩን እኮ ጎበዝም ማያንከባልለው
ማን ያንከባልልናል? ቢፈሩም ግን ይጓዙ ነበር። ቢፈሩም ስላልቆሙ ድንጋዩ ተንከባሉ አገኙት። እንዴት ይሆናል ማለት? በህይወታችን፣ በኑሮአችን፣ በጅምሮቻችን፣ በራዕዮቻችን እንዴት ይሆናል ምንላቸው ነገሮች አሉ። ብዙ ነገሮች ድፍንቅል ናቸው። እግዚአብሔር ራዕይ እንጂ ዝርዝር መረጃ አልሰጠንም። እግዚአብሔር ለልጆቹ ራዕይ ነው የሚሰጠው፣ ዝርዝር መረጃ ግን ላይሰጥ ይችላል። ምክንያቱም ዝርዝሩ አያስፈልገንም። እንደሚሆን ነው እግዚአብሔር የሚነግረን። እንዴት እንደሚሆን አይነግረንም እግዚአብሔር። እግዚአብሔር ስለመጨረሻው ድል እንጂ ስላደራረጉ ስለ አከዋወኑ አይናገርም እግዚአብሔር። እንዴት ይሆናል? ድንጋዩን ማን ያንከባልልልናል? ዛሬም ጌታን ለማግኘት እሱን ሽቱ ለመቀባት የሚገሰግሱ ድንጋዩን ማን ያንከባልልናል? ጌታን ለማገልገል ውድ ሽቶ ይዘው የወጡ ግን ተግዳሮቱ ያስፈራቸዋል። ወገኖቼ ሰይጣን ካልነኩት አይነካም፣ ጨዋ ነው። ከነኩት ግን አይለቀም። ተከባብሮ መኖር ይቻላል፣ ይቻላል። በር ዘግታችሁ ከተቀመጣችሁ የሚነካችሁ የለም። ከነካችሁት ግን አይለቃችሁም። እሱም ይስራ፣ እኛም እንሰራለን። እግዚአብሔር ይመስገን። ለምንድን ነው የምናርፈው? ገና የምናርፍበት የዘላለም ዘመን እኮ አለ። እቺ በእርቡ የተሰፈረች እድሜ ነች ያለችን፣ በጣም ጥቂት ዘመን። በእሷ ጌታችንን ማገልገል አለብን። እንዴት ይሆናል ማለት ልብን ያደክማል። እንዴት ይሆናል ማለት ልብን የሚያደክመው ለምን ይመስላችኋል? ዝርዝር መረጃ ከእግዚአብሔር ስለማይገኝ ነው። እግዚአብሔር ያደርጋል። በቃ ወደማሳይ ይውጣል እንጂ እግዚአብሔር ለአብርሃም ካርታ አልሰጠም። ወዳየሁት ውጣ ነው ያለው እግዚአብሔር። እግዚአብሔር አብርሃም ስለሚያርፍበት ቦታ፣ ስለ አፈሩ፣ ስለምኑ፣ ስለሚያበቅለው እህል አልነገረውም። እግዚአብሔር ወዳየለት ወጣ። አብርሃም አልከሰረም። አይናቸውን ጨፍኖ ጌታን የተከተሉ አልከሰሩ። እንዴት ይሆናል ማለት አንዱ ምን የሚለን ነው የሚያደክመን ነው። ዛሬ ግን ጌታ ከድካማችን ሊፈታን ይፈልጋል። ከራስ ማንነት፣ ጠላትን የበላይ ከማድረግ፣ እንዴት ይሆናል ከማለት እግዚአብሔር ሊፈታን ይፈልጋል። ሁሉ በርሱ ሆነ። አሜን። ሁሉ በርሱ ይሆናል። ሁሉ በርሱ ይሆናል። ከድካማችን ስንፈታ ከጉብጠታችን እንድናለን። ካፈርንበት ነገር፣ ከተሸማቀቅንበት ነገር፣ አንገት ከደፋንበት ነገር፣ ቀኑ ጀግና ነው የኔ አይደለም ካልንበት ነገር እግዚአብሔር ቀና ያደርጋል። ለምን? እግዚአብሔር የነጻነታችን ንጉሥ ስለሆነ። ለአንድ ጊዜ አይደለም ቀና የምንለው፣ ቀንተን መራመድ እንችላለን። መቅናት ይቻላል። ቀና ማለት ይቻላል። ቀንቶ መቅረት፣ ድኖ መቅረት፣ መራመድ ቀና ብሎ እግዚአብሔር ይሰጣል። ስሩ ምንድን ነው? መሰረቱ ምንድን ነው? ከድካም መንፈስ መፈታት ነው። ስለዚህ ዛሬ ራሳችንን ያዛልንበት ነገር ምንድን ነው? አቅማችንን እንደ ብል የበላው፣ እንደ ነቀዝ የበላው ምንድን ነው? ጌታ እጁን ዘርግቷል። ጌታ በዓይኖቹ አይቶናል። ለዘመናት ያደከመንን ሊጥለው፣ ያሰረንን ሊያስረው በተራው ጌታ እጁን ዘርግቷል። ከድካም መፈታት ለሕዝቡ ሁሉ እግዚአብሔር ያዘዘው ነው። ደክሟል። ሕዝቡ በብዙ ነገር ደክሟል። በአስተሳሰቡ ደክሟል። በሚሰማው ደክሟል። በሚያየው ደክሟል። በጥላቻ ደክሟል። በፍቅርም ደክሟል። የሰው ፍቅር ያደክማል በራሱ። ብዙ ድካሞች አሉ በህዝቡ ላይ።
በኑሮ ስጋት ደክሟል። በጋሪ ከመጡብን ችግሮች በቀብድም ያስጨንቁ ይበልጣሉ። ከወደቀብን መከራ ይልቅ ይሆናል ምንለው ጥላው ያስደነብረናል። እግዚአብሔር ከዚህ ሁሉ ድካም ህዝብን መፍታት ይፈልጋል። ዛሬ ለዚህ ህዝብ የሚያስፈልግ ይሆን ነው። ዛሬ ለወገናችን የሚያስፈልገው ይሄ ነው። ከድካም መፍታት ከድካም የሚፈታን ስለኛ በቀራንዮ የተሸነከሩ እነዚያ ብሩካት ንጹሃን የሚሆኑ ቀና ብለው የሚያስኬዱ ነጻነትን የሚናኙ የፈውስን ጨረር የሚያመነጩ የኢየሱስ ክርስቶስ እጆች ናቸው። አሜን። ክብር ለእግዚአብሔር ይሁን። አሜን። እኛ ኃጢያተኛ ሆነን እምንቀር ይመስለን ይሆናል። እሱ ደግሞ ኃጢያተኛ ሆነን እንቀር ዘንድ ፈቃዱ አይደለም። እኛ ደከመን እንዳደከመን የሚቀር ይመስለናል። እሱ ግን ያደከመን የሚደክምበትን ዘመን ይለውጣል። እርሱ መቼ ነው? ዛሬ ነው። ክብር ለእግዚአብሔር ይሁን። አቤቱ ጌታችን ሆይ እናመሰግናለን። እስራኤል ቅዱስ መድኃኒታችን ከፍ ከፍ እናደርጋለን። ጌታ እግዚአብሔር ሆይ ብዙ የጋበዝነው ድካም፣ ብዙ ተማምሎብን ደግሞ የወጣ ድካም፣ ብዙ ቀጠሮ የያዘብን ድካም ስጋችንን ነፍሳችንን መንፈሳችንን እለት እለት ያደክመዋል። አቤቱ ጌታ ሆይ ከስንት ዘመን ጀምሮ እንደደከመና አንተ ታውቃለህ። አንተ ግን የነጻነት አምላክ ነህ። ነጻነትን የምታውጅ አንተ ብቻ ነህ። ከድካምሽ ተፈተሻል የሚል ቃል ከአንተ ብቻ ነው የሚወጣው። ከአንተ ወጥቶ ብቻ ነው የሚፈጸመው። ዛሬ ጌታ ሆይ በደከምንበት ነገር ሁሉ ብርታት ስጠን። አሜን። መፈታትና ነጻነት የህይወት ልምላሜ በከፍታዎች ላይ መራመድ ይሁንልን። አሜን። ጌታ እግዚአብሔር ሆይ እንደ ቸርነት እንደ ምሕረት ታላቅነት ስለረዳህን ከኛም ጋር ስላለ ታላቁ ስምህ ይባረክ። አሜን። እንዳልደከመ አድርገህ አበርታን። አሜን። እንዳልተመመ አድርገህ ፈውሰን። አሜን። እንዳላዘነ አድርገህ አጽናናን። እንዳላጣ አድርገህ ባርከን። አሜን። ባንዱ ልጅ በኢየሱስ ክርስቶስ በርሱ ያለ ክብር ጽን ላንተ ይገባል። አሜን። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። አሜን።